የራቀ ሰፈሬን ተንከሮ የታደራደረን ምክንያት ፈልጎ ፈጥሮ ሰዎችን ሚኒባስ አዳር ለሊት እንደምሰራ ነበር የሚያቁት። እኔ ግን ለሊት አዳር አልነበረም ሰራው። ባሎቻቸው ደከም ያሉባቸው ሴቶችን እንደ ኮልቦይ ማለት ነው ያው ይደወልልኛል እነሱ ከነሱ ገጂ ሴክስ አረግ ነበር ተኛ ነበር ከነሱ ገንዘብ ቀበል ነበር ፕላንቲና ተናገርኩኝ የተማርኩት ሙያ ያለኝ እኔ ጸጉር ልጅ ሙያ ተምሬያለሁ እናቴ በሱ እንድሰራ ተፈልጋለች እኔ ግን በሱ ስራ ለመስራት ሲሆን ያኛው ብሩ በጣም ብዙ ስለነበረ እዛ ላይ ነበር እድሜያቸው ከፍ ያሉ እናቶች ለሊት ላይ ይጠሯል አው ከ5 ጀመሩ እስከ 9 ሰዓት ድረስ ወደ አትላስ ሽያሚ ባላካ ቢዛ ካቢ ነው ለሊት ለሊት የሚያገናኙ ልጆች አሉ እነሱ ስልክ ይሰጣሉ እኔ ከነሱ ጋር ገናኝ ነበር ቤተሰቦች ግን የሚያውቁት እኔ ሚኒባስ ላይ እንደምሰራ እንደነ እታለች እዚ እቱን የነፍሴን መዳኒት እንዲዳ ያልኩስ ደረደረ ምክንያት ለጥቆ ገባና ወደ ህይወቴ ባህር ለራሴው ነገረኝ እርሴን ሚስጥር እኔ አስተምረሽኝ አላቃለሁ ግን በዛ ሙያ መስራት አልቻልኩም ሰይጣን ይዞኝ ነበር ምን ላድርግ እኔ ለሱ ሰይጣን አይደለም ለሌላ ነገርኝ አይደለም ብሩ እያጓጓኝ ነው የሰውን ሚስት ከዛ ጋር ከሰው ጋር መተኛት ማለት ምን ያህል ከባድ እንደሆነ እኔ ማቀው ግን ምን ላድርግ ልጅነት እኔ ተጫወቱብኝ የእውነት የኔ ቆንጆ እያሉ ብራቸውን እየሰጡኝ የምሬ ነው ማንም ሰው አያውቅም በጣም ምን ያህል ከባድ እንደሆነ ቅድሜ ከገፋ ሴት ጋር መተኛት ማለት እኔ ነኝ የማውቀው ምን ያህል ከባድ እንደሆነ ማለት ነው መስሎኝ በምድሩ ሰላምና ርካታ ከአንዱ ተጋብቼ ላደኛውን ስፈታ አይቶመ ባከኔን በርገታ ዞልኛል ካፉ ቃል ፎይታ ወዴ ወቴ መቷል ቤተ ዘመድ ስማ ጓደኛ ጎረቤ እንኳን ተመለስክልኝ ነበር ጩኸቴ እንኳን ተመለስክልኝ ነበር ጩኸቴ በስንት መከራ መሰለ ያመጣሁት እሱ እንዲመጣ ሳምንት ጾም ጸሎት ገብቻለሁ ጌታው እግሩ አያል ይፈታ ጌታው ያገኘው ብዬ ጌታ ሰማኝ ቀድመህ ተገኘ ከደጄ ቢሆንማ ሌላው ዛሬም ባይኔ ባላየው ጌታ ሰማኝ የመጣ ቀን እሱ ምንም አያውቅም አደራ ወንድሜን አልኩት ዮኒ ምንም አላውቅም በቃ ይጠፋል እንዲመለሳል ምናምን የሚል ስጋት ነበር ቃል አቅም እግዚአብሔርን አመሰግናለሁ ተሰማው እንኳንም አገኘኝ አንተ ወዳጄ እንኳንም ቀድመህ ተገኘ ከደጄ ቢሆንማ ሌላው ምንም ብሩ አይጠቅምም እኔ ብሩ አው ከሁለት ቀን በላይ ኪሴ ላይ ቆይቶ አቅም ከአንድ ሰው ጋር ሴክስ ካረኩኝ እኔ 4000ና 5000 ብር እቀበላለሁ ግን አንድ ክለብ ውስጥ ገብቼ በአንድ ቀን ነው ማጠፎ ብሩ ምንም ነገር ጠቅሞኝ አቅም ቤት ስገባ ቢታ 5 ሳንቲም ይዤ ገብቼ አላቅም 5 ሳንቲም ቤት ስወጣ ረዳትነት እንደምሰራ ሚኒባስ ላይ የሚያውቁት የነበረው በፊት ሶታ ዝምብሮ ልብስ ለብሼ ነው ወጣው ሱቁ ውስጥ ነው ልብሴን ማስቀምጤ ነበር ሱቁ ውስጥ ገብቼ ልብሴ ቀይሬ አዲስ ነኝ እዛ ሰፈር ሲሄድ ሰይጣን ውስጥ ይገባል በቃ በትክክለኛው ነኝ ጠጣለሁ 4 ሰዓት እስኪል ድረስ ነው መጣበቀው ስልክ ይደወልኛል ከማን ጋር የት ሰፈር ምን እንደሆነ ሹፌር ነው የሚወስደኝ እሄዳለሁ ከነሱ ጋር እሺ እዚህ ሰሞኑን ሳስተምር
ስለ አላማ ምን ተሰማ? እኔ ከዚህ በኋላ ፋሲል ከዚህ በኋላ አላማ አለው። አላማ የሌለው ሰው አይደለም። ደሞ እናቴ ከዚህ በኋላ ወደ አዲስ አበባ ሲመለስ አንቺ የምትፈልጊው ነው ጸጉር ሞያ? ይሄው በዚሁ ለህዝብ ፊትና በቴሌቪዥን በሚያይስ ቃል ገባለሁ። እንደመጡ አዲስ አበባ ያው የሴቶቹን የጸጉር ስራ ጀምራሉ። እግዚአብሔርን እናቴ ወድሻለሁ፣ አሳዘኝሻለሁ በጣም እናቴ ይቅርታ፣ ወድሻለሁ። ለኔ ብለሽ ብዙ ነገር ተሰቃይተሻል፣ በጣም ብዙ ተሰቃይተሻል እናቴ። እናቴ ብዙ ነገር ነሻል። ለኔ ከማንም ደብቀሽ ብር ዘጪ ነበር እንዳይከፋኝ እናቴ። አሁን ተቀይሬልሻለሁ፣ አንደኛው ሆኜልሻለሁ እናቴ። አንደኛ ሁሌ አንደኛው ሆነልሻለሁ ከዚህ በኋላ አስቸጋሪ ባህሬ ልቡን ያላለ በፍቅሩ አሸነፈ ይረሱ ወርግ የማይ የጸጉር ቤት መስሪያ ቃለክ የለኝም እ ኦኬ የለኝም እሺ እኔ ደግሞ ስንት ወንበር ነው ስንት ካክስ ነው የምትፈልገው ካስኩ ሁለት ካስክ ካውያ አስፈልጋል ካውያ ካክስ ስንት ካክስ ሁለት ካስክ ካውያ አስፈልገኛል በስትራ አስፈልገኛል የጸጉር ቤቱ ሙሉ ቃል ይገዛላሉ ቻው ሰምሩት ፈልጋታ ሱመሳይ ወስለሲ ወንድሜ ንኩን ያዳንግልኝ አጣቀም እንዴት እንደነበርን አጣቀም ይሁንዬ እኛ ቆተበታት ለነበረ አባታችን ተዶ ሄዶ መላጣፍቶ ነበረ እናቴ ብቻዋን ቀልታ ነበረ ልጇን እኮ ነው መለስክላት ይሁንዬ ልጇን ምሳሳለት ልጇን አንተ እኮ የኛ አባት ሆንከን ይሁን የአባት ሰበሰብከን ወድሻ አንቺ አለሽ እሱ አለ አንተ ሰብሰብከን